በእንግሊዝኛ በተለምዶ ጀርመን የምንለው ሀገሩን ነው። ነገር ግን በእንግሊዝኛ ጀርመን የሚባለው ዜግነቱ ሲሆን፣ እንደምንላችኋል በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮችን በእንግሊዝኛ ቋንቋ ስለ ሀገርና ስለ ዜግነት እንዴት ማውራት እንደምንችል እንመለከታለን። ስለዚህ ኢትዮጵያን ጨምሮ ሌሎች 8 ሀገራትን የሀገራቱ ስም ምን እንደሆነ እና የነዚህ ሀገራት ደግሞ ሰዎች ዜግነታቸው በእንግሊዝኛ ምን እንደሚባል ለማየት እንሞክራለን ማለት ነው። ስለዚህ እስኪ እንጀምር። በቅድሚያ የምንመለከተው የራሳችንን ሀገር ነው፣ ኢትዮጵያን ነው። እኛ በአማርኛ ኢትዮጵያን የምንለው ኢትዮጵያ ብለን በምንልበት ጊዜ ጵ የሚል ድምፅ አለው። ነገር ግን ያው ፈረንጆቹ ጵ ማለት ስለማይችሉ ብዙ ጊዜ ኢትዮጵያ ከማለት ይልቅ ኢትዮጵያ ነው የሚሉት ማለት ነው። ፕ ነው፣ በጵ ፋንታ ፕ ይሆናል ማለት ነው። ስለዚህ ለምሳሌ ስክሪኑ ላይ የምትመለከቱት ከላይ ያለው አረፍተ ነገር they are from Ethiopia ይላል። they ማለት እነሱ ማለት ሲሆን from Ethiopia ሲል ደግሞ ከኢትዮጵያ እያለ ነው እና እነሱ ከኢትዮጵያ ናቸው ለማለት ወይም እነሱ ከኢትዮጵያ ነው የመጡት ለማለት they are from Ethiopia እንላለን። እነሱ ደግሞ ኢትዮጵያዊ ናቸው ለማለት በምንፈልግበት ጊዜ ዜግነታቸውን መግለጽ ከፈለግን they are Ethiopian እንላለን ማለት ነው። ስለዚህ ኢትዮጵያ ብቻ ስንል ሀገሪቷን ነው የምንጠቅሰው። ኢትዮጵያዊ ስንል ግን ኢትዮጵያ የሚለው ቃል ይህንን ጨምረን ኢትዮጵያን ይሆናል። አሁን ደግሞ የምንመለከተው አሜሪካን ይሆናል። እኛ በተለምዶ አሜሪካን አሜሪካን ነው የምንለው። ነገር ግን እኛ አሜሪካ የምንላት ሀገር ዩናይትድ ስቴትስ ኦፍ አሜሪካ ወይም ደግሞ ዩኤስኤ በመባል ነው የሚታወቀው ማለት ነው። ስለዚህ ለምሳሌ እሷ አሜሪካዊት ነች ማለት ከፈለግን ሺዝ አሜሪካን ማለት እንችላለን ማለት ነው። ሺዝ አሜሪካን ማለት እሷ አሜሪካዊት ነች ማለት ሲሆን አሜሪካን የሚለው ቃል አሜሪካዊ ወይም አሜሪካዊት መሆናቸውን ለመግለጽ የምንጠቀምበት ነው። ወይም ደግሞ እሷ ለምሳሌ ከአሜሪካ ነች ማለት ከፈለግን ሺዝ ፍሮም ዘ ዩኤስኤ እንላለን። ዘን አላስገባውበትም ከፍሮም ቀጥሎ። ስለዚህ ከፍሮም ቀጥሎ ዘ ይገባና ሺዝ ፍሮም ዘ ዩኤስኤ ወይም ደግሞ ሺዝ ፍሮም ዘ ዩኤስ ልንል እንችላለን። ያው ይሄኛው የዩናይትድ ስቴትስ ኦፍ አሜሪካ ምህጻረ ቃል ስለሆነ ሺዝ ፍሮም ዘ ዩኤስኤ ወይም ደግሞ ሺዝ ፍሮም ዘ ዩኤስ በማለት እሷ ከአሜሪካ ነች ብለን መግለጽ እንችላለን። አሁን ደግሞ የምንመለከተው ሀገር ሩሲያን ይሆናል። በአማርኛው ሩሲያን ሩሲያን ነው የምንለው። ነገር ግን ሩሲያ የሚባለው ሀገር በእንግሊዝኛ ራሽያ ተብሎ ነው ፕሮናንስ የሚደረገው። ስለዚህ የሚጻፈው RUSSIA በሚሉት ፊደላት ሲሆን ሩሲያ እንዳልኳችሁ ራሽያ ተብሎ ፕሮናንስ ይደረጋል። ስለዚህ ለምሳሌ ስክሪናችሁ ላይ የምትመለከቱት አረፍተ ነገር ሂስ ፍሮም ራሽያ ይላል ማለት ነው። ሂስ ፍሮም ራሽያ ማለት እሱ ከሩሲያ ነው የመጣው እንደማለት ነው በአማርኛ። ስለዚህ ሂስ ፍሮም ሩሲያ ሳይሆን የምንለው ሂስ ፍሮም ራሽያ ብለን ነው ፕሮናንስ የምናደርገው። ሌላኛው ደግሞ እሱ ሩሲያዊ ነው ለማለት ከፈለግን ወይም ዜግነቱ ሩሲያዊ ነው ማለት ከፈለግን he is Russian እንላለን ማለት ነው። ስለዚህ he ማለት እሱ ማለት ሲሆን Russian ማለት ደግሞ ሩሲያዊ ማለት ነው። ስለዚህ እሱ ሩሲያዊ ነው ለማለት በዚህ መልኩ መግለጽ እንችላለን። አሁን ደግሞ የምንመለከተው ጣሊያንን ይሆናል። ያው በአማርኛ ጣሊያንን ጣሊያን ነው የምንለው ወይም ጥሊያን እያለ ነው ፕሮናንስ የምናደርገው። ነገር ግን ጣሊያን በእንግሊዝኛ ኢታሊ ተብሎ ነው ፕሮናንስ የሚደረገው። ስለዚህ ኢታሊ ማለት ያው ጣሊያን ማለት ነው። ስለዚህ ለምሳሌ ከላይ የምትመለከቱት አረፍተ ነገር ሺ ኬም ፍሮም ኢታሊ ይላል። ሺ ማለት እሷ ማለት ሲሆን ኬም ሺ ኬም ሲለን መጣለች እያለ ነው። ከየት ነው የመጣችሁ? ፍሮም ማለት ከነው ከጣሊያን ነው የመጣችሁ ወይም ከጣሊያን መጣለች ለማለት ሺ ኬም ፍሮም ኢታሊ እንላለን ማለት ነው። ስለዚህ ሺ ኬም ፍሮም ጣሊያን ሳይሆን ሺ ኬም ፍሮም ኢታሊ ብለን ነው የምንገልጸው። እሷ ደግሞ ጣሊያናዊት ነች ለማለት ከፈለግን ሺ ኢዝ ኢታሊያን እንላለን ማለት ነው። ኢታሊ የሚለው ላይ ኢታሊያን ነው የምንለው። ኢታሊያን በምንልበት ጊዜ ያው እሷ ጣሊያናዊ ነች፣ እሱ ጣሊያናዊ ነው ብለን ለመግለጽ ይረዳናል። አሁን ደግሞ የምንመለከተው ሀገር ፈረንሳይን ይሆናል። ያው እኛ በተለምዶ ፈረንሳይን ፈረንሳይ ነው የምንለው፣ ሌላ ትርጉም የለውም። እንደውም ኢትዮጵያ ውስጥ ፈረንሳይ ለጋሲዮን የሚባል ሰፈር አለ። ነገር ግን ፈረንሳይ ሀገር
በእንግሊዝኛ ፈረንሳይ ሳይሆን የሚባለው ፍራንስ ነው። ስለዚህ እናንተ ለምሳሌ የሆነ ሰው ከፈረንሳይ ሀገር ነው የመጣው ለማለት ከፈለጋችሁ ሂስ ፍሮም ፍራንስ ልትሉ ትችላላችሁ። ሂ ማለት ከዚህ በፊት እንዳየ ነው እሱ ማለት ሲሆን፣ ፍሮም ማለት ደግሞ ከእንደ ማለት ነው። ስለዚህ እሱ ከፈረንሳይ ነው የመጣው ለማለት ከፈለግን ሂስ ፍሮም ፍራንስ ብለን በዚህ መልኩ መግለጽ እንችላለን። ሌላኛው ደግሞ ዜግነቱን መጥቀስ ከፈለግን የሰው ለምሳሌ የመጣው ሰው ፈረንሳያዊ ላይሆን ይችላል። ነገር ግን ለምሳሌ ፈረንሳያዊ ዜግነት ያለው ሰው ደግሞ ካገኘን እሱ ፈረንሳያዊ ነው ማለት ከፈለግን ሂዝ ፍሬንች የምንለው ማለት ነው። ስለዚህ ሂዝ ፍሬንች በማለት ዜግነቱን መግለጽ እንችላለን። ፍሬንች ማለት ፈረንሳያዊ ማለት ነው። አሁን ደግሞ የምንመለከተው ጃፓንን ይሆናል። ጃፓን የሚለው ቃል የእንግሊዝኛ ፕሮናንሴሽኑ ተቀራራቢ ነው ከአማርኛው ጋር። ስለዚህ በእንግሊዝኛ ጃፓን ብለው ነው ፕሮናንስ የሚያደርጉት። ያው ላላ እንደማድረግ ነው ኦልሞስት ጃፓን ተብሎ ነው ፕሮናንስ የሚደረገው። ስለዚህ ሀገሪቷ ጃፓን ጃፓን ተብሎ ፕሮናንስ ይደረጋል። ስለዚህ ለምሳሌ እሷ ከጃፓን ነው የመጣችው ብለን ለመግለጽ ከፈለግን ሺ ኢዝ ፍሮም ጃፓን ልንል እንችላለን ማለት ነው። ሺ ማለት እሷ ማለት ሲሆን ፍሮም እስካሁን ድረስ እንመለከተው እንደነበረው ከወይም ደግሞ እንደዚህ የመጣበትን ቦታ ሊገልጽልን የሚችል ቃል ነው። ሌላኛው ደግሞ ልንገልጽ የምንችለው እሷ ጃፓናዊት ነች ማለት ከፈለግን ሺ ኢዝ ጃፓኒዝ እንላለን። በአማርኛ ጃፓናዊ ወይም ጃፓናዊት ነው የምንለው፣ ነገር ግን በእንግሊዝኛው ጃፓኒዝ ብቻ ነው የምንለው። የጾታ ልዩነት አይኖረውም። ስለዚህ እሷ ጃፓናዊት ነች ሺ ኢዝ ጃፓኒዝ በማለት በዚህ መልኩ እንገልጻለን። አሁን ደግሞ የምንመለከተው ሀገር ጀርመንን ይሆናል። ስለዚህ በአማርኛ ጀርመን የምንለው ሀገሪቷን ነው ወይም ሀገሩን ነው። ጀርመናዊ ወይም ጀርመናዊት የምንለው ደግሞ ዜጋውን ነው ማለት ነው። ስለዚህ እዚህ ጋር ግን በእንግሊዝኛው ሀገሩ የጀርመን ሀገር ጀርመኒ ነው የሚባለው። ሀገሩ ጀርመኒ ይባልና ሰውየው ግን ጀርመን ይባላል። ስለዚህ እኛ በተለምዶ ጀርመን የምንለው ሀገሩን ነው። ነገር ግን በእንግሊዝኛ ጀርመን የሚባለው ዜግነቱ ሲሆን ሀገሪቷ ደግሞ ጀርመኒ በመባል ትታወቃለች። ስለዚህ ለምሳሌ እሷ ከጀርመን ነች ማለት ከፈለግን ሺስ ፍሮም ጀርመኒ ነው እንጂ የምንለው ሺስ ፍሮም ጀርመን አንልም ማለት ነው። ምክንያቱም ጀርመን ዜግነቱ ስለሆነ። ነገር ግን እሷ ጀርመናዊት ነች ወይም እሱ ጀርመናዊ ነው ማለት ከፈለግን ጀርመን የሚለውን ቃል ነው የምንጠቀመው። ስለዚህ ለምሳሌ እሷ ጀርመናዊት ነች ለማለት ሺስ ጀርመን በማለት በዚህ መልኩ መግለጽ እንችላለን። አሁን ደግሞ የምንመለከተው ታላቋ ብሪታንያ ሲባል ሰምታችሁ ሊሆን ይችላል፣ እሱን ሀገር ይሆናል። ታላቋ ብሪታንያ የሚባለው ሀገር አጠቃላይ የሚይዛቸው ሀገራት እንግሊዝን፣ ዌልስን፣ ስኮትላንድን እና የተወሰኑ ደግሞ የአየርላንድ ክፍሎችን የያዘው ሀገር አጠቃላይ ግሬት ብሪቴን በመባል ይታወቃል። ስለዚህ ይህ ሰው ከነዚህ ሀገራት ነው የመጣው ማለት ከፈለግን ሂስ ፍሮም ግሬት ብሪቴን እንላለን። ግሬት ብሪቴን ያው ታላቋ ብሪታንያ በመባል ትታወቃለች። ስለዚህ አሁን የገለጽኩላችሁን ሀገራት በሙሉ የሚያካትተው ሀገር ግሬት ብሪቴን በመባል ይታወቃል። ስለዚህ እሱ ብሪታንያዊ ነው ለማለት ወይም እሱ እንግሊዛዊ ነው ማለት ከፈለግን ሂዝ ብሪቲሽ ነው የምንለው። ሂዝ ብሪቲሽ ብለን እንገልጻለን። ብዙ ጊዜ ያው እነዚህ እንግሊዛውያን ብሪቲሽን ፕሮናንስ ያደርጉ ቲም ፕሮናንስ ያደርጉትም፣ ስለዚህ ሂዝ ብሪቲሽ ብለው ነው ፕሮናንስ የሚያደርጉት። በቀጣይነት የምንመለከተው ሀገር ደግሞ ካናዳን ይሆናል። የካናዳ የሚለው ፕሮናንሴሽን ለእኛ ለአማርኛ ተናጋሪዎች እንደውም ቀለል የሚለን ይመስለኛል፣ ምክንያቱም ፕሮናንሴሽኑ ተቀራራቢ ነው ከአማርኛው ጋር። በአማርኛ ካናዳ ስንል በእንግሊዝኛው ደግሞ ካናዳ ብለው ነው ፕሮናንስ የሚያደርጉት። ካናዳ ብዙ ጊዜ በዜና ወይም በተለያዩ ሚዲያዎች ላይ ሰምታችሁት ሊሆን ይችላል። ስለዚህ ለምሳሌ እሱ ከካናዳ ነው የመጣው ማለት ከፈለግን ሂስ ፍሮም ካናዳ ልንል እንችላለን ማለት ነው። ስለዚህ ሂስ ፍሮም ካናዳ ማለት እሱ ከካናዳ ነው ማለታችን ነው። ሌላኛው ደግሞ እሱ ካናዳዊ ነው ወይም እሷ ካናዳዊት ነች ማለት ከፈለግን ዜግነቱን የምንገልጸው ካናዲየን በሚለው ይሆናል ማለት ነው። ስለዚህ ካናዲየን የሚለው ቃል ካናዳዊ ወይም ካናዳዊት ለማለት ይረዳናል። እናም እሱ ካናዳዊ ነው ማለት ከፈለግን ሂዝ ካናዲያን በማለት በዚህ መልኩ መግለጽ እንችላለን ማለት ነው።